ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በጌታ የተወደዳችሁ የዘወትር አድማጮቻችን እንደምን አደራችሁ? የእግዚአብሔር መልካም ፈቃድ ሆኖ ዛሬም እንደገና በዚህ ማለዳ እንድንገናኝ ስለሆነ እግዚአብሔርን እናመሰግናለን። ባለፉት ሳምንታት የወንጌል ስርጭትና ምስክርነትን በተመለከተ የተለያዩ ንስርሶችን እያነሳን ስንወያይ ነበር። ዛሬም ጌታ ቢፈቅድ ተከታታይ የሆነ የወንጌል ስርጭትና ምስክርነት በሚል ርዕስ ነው ውይይት ምናረጋው። እንደተለመደው በዚህ ውይይት ለመሳተፍ ወንጌላዊ ቴድሮስ አበበና ወይዘሮ ዘውዴ ዋለም በዚህ በስቱዲዮ ከኔ ጋር ይገኛሉ። እኔ ደግሞ ውይይቱን የመራው ስንታየው ኪዳኔ ሆናለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትዘልቁ በጌታ ፍቅር እንጠይቃችኋለን። ዛሬ ለመግቢያ ጥቅስ አድርገን የወሰድነው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2 ላይ ያለውን ነው። እንዲህ ይላል፣ ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ ይላል። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2። ወደ ውይይታችን እንገባለን። የመጀመሪያውን ጥያቄ ለወንጌላዊ ቴድሮስ ነው ማንሳትን ፈልገው። ሉቃስ ምዕራፍ 9 ቁጥር 11 ላይ ኢየሱስ ወደሱ የመጡትን ሰዎች አካላቸውንና መንፈሳቸውን ለመፈወስ እንዴት ነበር የፈለገው? ከዚህ ላይስ እኛ ዛሬ ለሌሎች ማድረግ ስላለብን ነገር ምን እንማራለን? ከዛ በተጨማሪ በማቴዎስ ወንጌል ምዕራፍ 25 ከቁጥር 35 እስከ 40 ላይ ባለው ላይ ምን አይነት ነጥቦችንስ መውሰድ እንችላለን ከዚሁ ጋር በተያያዘ ማለት ነው? አመሰግናለሁ። ግን ጥያቄ ነው። ስለ ወንጌል ስርጭትና ምስክርነት በመንመለከትበት ጊዜ አገልግሎት ከዛ ነጥለን የማናየው ነገር እንደሆነ ነው የምናየው። እና ጌታ ኢየሱስ ክርስቶስ ያገለግል ነበር። አሁን በሉቃስ ምዕራፍ 9 ቁጥር 11 ላይ سنመለከት ብዙ ሰዎች ወደሱ መጡ ቃሉንም ያስተምራቸው ነበር ብሎ ቁጥሩ አበቃም በዛ። እና ቀጥሎ ምን ይላል? አካላቸውንም ይፈውሳቸው ነበር። ህመምተኞች ነበሩ፣ ደካሞች ነበሩ። እነዛን ሰዎች ያካል ፈውስም ደግሞ ይሰጣቸው ነበር። የመጀመሪያው ዓላማ የኢየሱስ ቃሉን ማስተማር ነው። እና ቃሉን ያስተምራቸው ነበር፣ ቃሉን ይሰጣቸው ነበር። ከዛ በኋላ ቃሉን ሰብኮ ከዛ በኋላ ሂዱ አላለ። የአካል ፈውስ የሚያስፈልጋቸው ደግሞ እንደዚሁ የአካል ፈውስ ይፈውሳቸው እንደነበረ እንመለከታለን። እና ይሄ እንግዲህ የእግዚአብሔርን ቃል የማስተላለፍ የወንጌልን የምስራች የማስተማር ጉዳይ ለአገልጋዮች ወይም ደግሞ ሁላችንም አገልጋዮች ነን፣ ወንጌልን የምስራች የሰማን በሙሉ ካህናት ነን ነው የሚለው መጽሐፍ ቅዱስ። እና መመስከር ይኖርብናል። ምስክርነት ግን ከእርዳታ ተነጥሎ ሊታይ አይችልም። እና አገልግሎትም ሊከተለው ይገባል። እና እንደውም አገልግሎት ለእግዚአብሔርን ቃል ምስክርነትን ኃይል የሚሰጠው እሱ ነው። ተጨማሪ ኃይል የሚሰጠው እሱ ነው። እና ሰውየው ተርቦ ሳለ ተጠምቶ ሳለ የእግዚአብሔርን ቃል ብቻ ነግረኸው ብትሄድ ያንን አካላዊ ፍላጎቱን ካላሟላህለት አስቸጋሪ ነው የሚሆነው። እና ምንም የሚጠቅም ነገር የለም። ቃሉ የማይጨበጥ ይሆንበታል። ቃሉ የማይዳሰስ ይሆንበታል። ሁልጊዜ የምንናገረው ቃል የሚዳሰስና የሚጨበጥ ይሆን ዘንድ አገልግሎት ሊከተለው እንደሚገባ ነው ከኢየሱስ የምንማረው። ሁልጊዜ ቃሉን ይሰብክ ነበረ፣ ከዛ በኋላ ግን አይተዋቸውም ነበር። እና ለምሳሌ በታላቁ ስብከት ይሄ የተራራው ስብከት በሚባለው ላይ ጌታ ኢየሱስ ክርስቶስ ከጠዋት ጀምሮ የእግዚአብሔርን ቃል ሲሰብካቸው ነበር። እና ስለ ብፁዕነት እየሰበከ ነበር። ጌታ በጣም ሰፊ ነበር። እና ጽድቅን የሚራቡና የሚጠሙ ብፁዓን ናቸው እያለ ይሰብክ ነበር። ሰዎቹ ያንን ሲሰሙ ቆዩና ጽድቅን ብቻ አይደለም የተራቡት፣ እንደገና ሆዳቸውም ደግሞ ተራቡ። ስለዚህ አሁን እነዚህ ሰዎች በቃ ምን እናርግ ብሎ ሲጠይቅ ደግሞ ምንም ማድረግ አይቻልም፣ በቃ መሸኘት ነው። ቀጥሎ ሲሄዱ እኮ በመንገድ ሊወድቁ ሁሉ ይችላሉ። እና ችግር ነው። ስለዚህ ጌታ ኢየሱስ ክርስቶስ እስቲ የሚበላ ነገር ስጧቸው ነው ያለው። አልተገኘም። ከዛ ያንን ሁለት አሳና አምስት ዳቦ ባርኮ ያንን ህዝብ ሁሉ አብልቶ ነው የሰደደው። ይሄ ተያያዥነት አገልግሎትና
እግዚአብሔር ቃል ተያያዥነት እንዳለው ያስተምራናል። በመጨረሻም በማቴዎስ ምዕራፍ 25 ላይ ሄደን በመናነብበት ጊዜ ጌታ ኢየሱስ ክርስቶስ ስለመጨረሻው ፍርድ ያስቀመጠው እንደውም ከዚህ ጋራ ምንድነው ያለው? ተጠምቼ አጠጣችሁኛል፣ ተርቤ አብልሻችሁኛል፣ ታርዤ አብልሳችሁኛል፣ ታስሬ ጠይቃችሁኛል ነው። እዛ ጻድቃን የሚተባሉት በቀኝ በኩል ያሉት መቼ ተጠምተ ነበር ነው? መቼስ ታርዘ ነበር? መቼስ ተርበ ነበር? ብለው ጥያቄ ያቀረቡት። ከዛ መልሱን ራሱ ነው የሰጣቸው። ለነዛ ለታናናሾች ያደረጋችሁት ለኔ እንዳደረጋችሁት ይቆጠራላችሁና እነዚህ ሰዎች ሲያበሉ የነበሩት ደሃዎችን ሲያጠጡ የነበሩትና ሲያለብሱ የታሰሩትንም ሲጠይቁ የነበሩት ጽድቅን ለማድረግና ሰማይ ለመግባት አይደለም። በቃ የህይወታቸው አንዱ አካል ነበር። አሁን ይሄ ጽድቅ በሃይማኖት ጽድቅ በስራ እንዳይመስል ያስፈልጋል። እና ሰው ለመግባት ከፈለገ ወደ ሰማይ የታራውትን መጠጥ ማብላት፣ የተጠሙትን ማለጣት፣ የታሰሩትን መጠየቅ አለበት የሚል አይደለም ሐሳቡ። ምክንያቱም ሐሳቡን ስንመለከት ሰዎቹ አርገው ነበር ግን እንዳደረጉ አቁትም እነሱ ሰማይ ለመግባት ብለው ለመጽደቅ ብለው አይደለም ያደረጉት ያንን ነገር። የህይወታቸው አካል ነበር። አንድ ክርስቲያንም መመስከር የህይወቱ አካል ከሆነ በተጨማሪ ደግሞ ማገልገልም የህይወቱ አካል ሊሆን ያስፈልጋል። እነዚህ ሁለት ነገሮች ካልተጣመሩ በስተቀር አንዱ ያለ አንዱ አብሮ አይሄድም። እንደገና ደግሞ ራሱ ቃሉን የምንሰብከው ቃል ራሱ ኃይል አይኖረው። ስለዚህ የፈውስ አገልግሎት የሚያስፈልጋቸውን ሰዎች የሚያስፈልጋቸውን እርዳታ የመስጠት የመደገፍ አትሊስት እንኳን ችግራቸውንና ጭንቀታቸውን የማዳመጥ ብሎ የሚያዳምጠው ሰው ይፈልጋል። ያ ጭንቀቱን አውጥቶ ሲናገር ይቀለዋል። ሰዎችን ማዳመጥ እንኳን አንችልም አሁን ብዙ ጊዜ። ስለዚህ ይሄንን በመናረግበት ጊዜ ነው እነሱን ስናዳምጣቸው፣ እነሱን ስንረዳቸው፣ እነሱን ስናስተውላቸው እነሱ ደግሞ እኛ ምንነግራቸውን ቃል ይቀበላሉ እና ይከተሉታል። ስለዚህ ሁሉ ጊዜ አገልግሎትና ምስክርነት ሁለቱ አንድ ላይ ተያይዘው ሊሄዱ ይገባል ነው ሐሳቡ። አመሰግናለሁ ወንጌላዊ ቴድሮስ። እንግዲህ ከዚሁ ጋር ተያይዞ መግቢያ ጥቅሳችን ላይም ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋት ኋችሁም ያለው ላይ አገልግሎታችን እነሱን በመርዳትም ሊሆን ይገባል፣ ነገሮች ሊበዙባቸው አይገባም፣ በሚያስፈልጋቸው ነገር እየደገፍን ሊሆን ይገባል። ይህንን የዘላለም ወንጌል ስንናገር ማለት ነው። ወደ ዘውዴ ልመለስና የዘላለምን ወንጌል ወደ ሰዎች ስናደርስ እንግዲህ ታላቅ ሰባኪ የሚባለው ጳውሎስ ከሱ ከጳውሎስ የምንማረው ስልት ወይም ደግሞ ብልሃት አለ ወይ? ካለስ ምን ምን ናቸው? ኢየሱስ በዮሐንስ ወንጌል ምዕራፍ 16 ቁጥር 12 ላይ ምን ነበር ያለው? ደሞስ ምን ማለት ነው? ከዛስ ላይ ምን ምንማረው ነገር አለ? እሺ፣ እግዚአብሔር አምላክ እናመሰግናለን። የዘላለሙን ወንጌል ወደ ሰዎች ስናደርስ ከጳውሎስ የምንማረው ነገር ቢኖር በብልሃትና በጥበብ ነበረ ሲያስተምር የነበረው። ምክንያቱም ወደ ቆሮንቶስ ቤተ ክርስቲያን ስንሄድ የቆሮንቶስን ቤተ ክርስቲያን የመሰረታት ጳውሎስ ነበረ። በዛን ጊዜ ያችን ቤተ ክርስቲያን ሲመሰረት ጳውሎስ በየጊዜው ሲሄድ የሚያየው እድገታቸው ብዙም ያደገ ስላልነበረ ምን ማድረግ እንዳለበት ያስብ ነበረ። በዛን ጊዜ ነው ይህንን ብልሃት ጳውሎስ ያሰበው። እሱ በደረሰበት ደረጃ እሱ እንዳደገና ባለበት ደረጃ የቆሮንቶስ ሰዎች እድገታቸው እዛ እንዲደርስ ነበር ፈልጎ የነበረው። ነገር ግን እንደዛ ሆኖ አይደለም ያገኛቸው። ከዛ በኋላ ምን አለ? ወተት። ምናልባት ይሄንን ወደ እናቶች ብንሄድ ህፃን ልጅ ሲያድግ እንዴት አድርገው በየጊዜው እንደውም አሁን እስከ 6 ወር ድረስ የእናት ጡት ነው የሚፈቀደው። ምንም አይነት ተጨማሪ ምግብ መመገብ የለበትም ያ ህፃን ልጅ። ከ6 ወር በኋላ ደግሞ ቀጥታ ሄዶ የሚያስፈልገውን ስጋ እንዲበላ አይደለም የሚፈቀደለት። በጣም ልማልም የሆኑት ነገርና ሆዱ ሊነካ የማይችል ጥንካሬ ሊሰጥ የሚችል ነገር ነው እናት በተቀመመ ነገር የምታዘጋጅለት። ልክ ወደ ወንጌል ስንመጣ ሳለ ደግሞ ከዚህ የተለየ አይደለም። ጳውሎስ ምንድነው ለነዚህ ሰዎች ያላቸው?
ወተትን ለመግባቹ ፈለኩኝ አለው። ያ ማለት እሱ በደረሰበት ደረጃ ለመدرس ብዙ መሰናክል ያጋጥማቸው ስለሚኖር ዛሬ በቤተ ክርስቲያናችን ባንድ መስኮት በብዛት ነፍሳት ይገቡና በሌላው መስኮት ደሞ ወጥተው ስናይ እንመለከታለን። ይህ ምንድነው ብለን ስንመለከት ያመጋገብ ትክክለኛ ምግብ አለማግኘት እንደሆነ አስተውላለሁኝ። ምክንያቱም አንድ ሰው ልጁ ያደገ የሚሄደው ወቅቱን በሚያስፈልገው አመጋገብ እናት እየተከተለች ካመገበችው እድገቱ ምን ይያለ ነው እየጨመረ ለውጥ ያመጣ ነው መሄድ ያለበት። ያለዛ ችግር አለው ልጁ ማለት ነው። ካላደገ ካልተናገረ ከናቱ ተላቆ መራመድ ካልቻለ ልጁ ችግር አለበት። ስለዚህ ልጁ ችግር መፍትሄ ለመፍጠር ያው የምትሄደው እናት ወደ ሆስፒታል ከሱ አቅም በላይ ለሆነ ሊፈታል ወደሚችለው ነው የምትሄደው። ልክ ወደ መንፈሳዊ ነገራችን ስንመጣ ደግሞ ታሎ ብለን ወደ አንድ አገልግሎት ወደ ወንጌል ስራ ስንሄድ የምንሄድበትን የምንመግበውን ሰዎች ምን አይነት ሰዎች እንደሆኑ ቀድመን ማወቅና መጠንቀቅ ያስፈልገናል። የማይገባ ስለ ዳንኤል ስለ አሮው ስለ አውሬው ብናወራ ያ ሰው በፍጹም ሊያስተውለው አይችልም። ስለዚህ ትክክለኛ ሆነ ጊዜውን ጠብቀን ለአዲስ ነፍሳት መመገብ የሚገባንን ነገር መመገብ እንዳለብን እናስተውላለን። ምክንያቱም በዮሐንስ 16:12 እንዲህ ይላል፣ የምነግራችሁ ነገር ብዙ አለኝ ነገር ግን አሁን ልትሸከሙት አትችሉ። ይህንን ሲል ጳውሎስ ምንድነው እንዳላደጉ ነው እየተናገረ ያለው። እድገታቸው በጣም ረጅም ጉዞ እንዳልሄዱ ያመለክታል ማለት ነው። ለነግራችሁ የምችለው ነገር ነበር ነገር ግን ልትሸከሙት አትችሉ። ራሳችንስ እንደው በስጋ ህይወታችን ስንለይ ለሰዎች እንዳቀማቸው ነው እኮ አይደል እንዴ? ምናካፍላቸው ነገር ምናካፍል ያ ሊችሉ የማይችሉት እንደውም ሰዎች ለከሌ ወሬ ሼር ላረጋው አልችልም ይሄን እንድሸከም አይችልም ብለን ነው የምንለው። ወደ መንፈሳዊ ነገር ስንመጣ ደግሞ ትልቅ ጥንቃቄ ልናደርግ የሚገባው መጠናቸውን በማወቅ ወንጌልን ልንመግባቸው ይገባል። ከዛ በኋላ ደግሞ እያደጉ እየተለወጡ በሄዱ ጊዜ ጠንካራ ምግብ ጠንካራ ቃል ልንመግባቸው ይገባል። ስለዚህ ጳውሎስ እዚህ ላይ ሊያስተምረን የፈለገው ነገር ምንድነው? ለነግራችሁ የምፈልገው ነገር ብዙ አለኝ ይላል። ከዚህ በፊት የተናገረው ነገር አለ ምንድነው? እኔ ብሄድ ይሻላል አጽናኙ ወደዚህ ወደ እናንተ ይመጣል። ይህ አጽናኝ ወተት ለሚመገቡት እንዴት መመገብ እንዳላቸው መንፈስ ቅዱስን ይሰድና ያለማመዳቸዋል ያሳድጋቸዋል ያጠነክራቸዋል። እንደገና ደግሞ በጠነከረ አጥንትን ወይም ብስለትን በሚያሳዩት ክርስቲያኖች ላይ ደግሞ ጠላት በሚያመጣባቸው ውጊያ ላይ እንዴት መጠንከረው ማለፍ እንደሚያስፈልግ መንፈሳዊ ነገራቸው እንዲጠነክር መንፈስ ቅዱስ ያስፈልግ ነበር። ለዚህ ነው ወደ እናንተ ይመጣል ስለ ኃጢአትም ስለ ጽድቅም ስለ ፍርድም ይናገራል ይላል ይህ መንፈስ ቅዱስ። ስለ ኃጢአትም ይለው እናንተ ግን ይላል ጳውሎስ ምስጢርን ገለጠላችሁ ነው የሚለው። እግዚአብሔር ይባረክ። ዛሬ ይህንን ምስጢር ለኛ የገለጠ እግዚአብሔር በኃጢአት ላሉት ሰዎች ሁሉ ምስጢሩ ተገልጦ እንዲደርስላቸው ይህንን ወንጌል ከትንሽነት ጀምሮ ወደ ጥንካሬ ወደ ብርታት መከራን መቋቋም ወደሚችሉት እንደ ጳውሎስ እስከ ስራት እንደ ክርስቶስ ሳይሆን እኔ ደግሞ ከክርስቶስ በተለየ ተዘቅዝቄ ልሰቀል ይገባል ብለው ሐዋርያት እንዳለፉት ህይወት ማለፍ የሚገባው ጥቂት በጥቂት ወንጌላችን እያደገ ሲሄድ ነው። እንዴት እንደምንዘራ እንዴት እንደሚያድግ እንዴት እንደሚለወጥ አናቅም። የሥራው ባለቤት እግዚአብሔር ግን እያጠነከረን እየለወጠን ይሄዳል። ይህ የምንሰማው ቃል ደግሞ ዛሬ እግዚአብሔር የሥራው ወቅት ስለሆነ ነው ይሄንን ያስቀመጠና እኛም እያደግን እየጠነከርን የዚህንን ዓለም ኃጢአት ስለ ጽድቁ ይላል ስለ ጽድቁም እኔ ስለሚሄደው ስለ አብ ነው የሚናገረው ይላል
ስለ ፍርድ ደግሞ በመድር ላይ ሆኖ ኃጢያትን ስለሚሰራው ስለ ጣላታችን ስለ ዳቢሎስ ነው ይላል። ይህንን ሊመረምር የሚችል በጠንካራ ህይወት ውስጥ سنመገብ ነው። በወተት ላይ ሆነን ለነግራችሁ አልችልም። ይያጓጓን ነው ያለው እግዚአብሔር። ምን ነግራችሁ ነገር አለ እደጉ ለውጥ አምጡ ነው የሚለንና በመንፈሳዊ ነገር አድግን የእግዚአብሔርን ባህሪ መምሰል ችለን ለሌሎች እንድንደርስ እግዚአብሔር እድገታችን እርሱ ይቆጣጠር። ዘውዴ እግዚአብሔር ይባርክሽ። ከዚሁ ጋር በተያያዘ በተለይ ይሄ በጣም ወሳኝ የሆነ ነገር ነው አመጣጥ ነው መመገብ የሚባለው ነገር ዛሬ በእኛም በስጋም ምን ያው ነገር ነው በመንፈስም ለሚሆነው ነገር ደግሞ ጳውሎስ እንዳለው መጀመሪያ ከሱ ምን ማረው ነገር ቀድም ዘውዴም እንዳልሽው ወተት የሆነውን ነገር ለጊዜው የሚያስፈልገውን ነገር ሰተን ቀስ በቀስ ሊያድግ ይገባዋል። ከዛ በተጨማሪ ደግሞ በተለየ ሁኔታ በተለይ ወደ ክርስቶስ ኢየሱስ ሰዎች ብዙ መተው ከበሉ ከጠጡ በኋላ በጣም ደስ ብሏቸው እንደገና ደግሞ ለመብላት ተከትለውት ነበርል ከስጋዊ ነገር ወደ መንፈሳዊ ዞር ሲያረግባቸው ብዙዎቹ ሻሽተው ይደዋል ጥላውት ሁሉ ይደዋል እና ደቀ መዛሙርቱ ሁሉ ግራ እስኪገባቸው ድረስ ማለት ነውና ብዙ ግድድሮሾች ይመጣሉ። ባንድ ወደ ጌታ ወደ መጣ ነብስ ወይም ወደዚህ ገና ለመጣ ላላደገ ገና ትንሽ ለሆነ ብዙ ግድድሮሾች ይገጥሙታልና በዛ ሁሉ ጥንቃቄ ሊደረግ ይገባል። በተለይ ደግሞ በተለይ ዋናው ነገር ከክርስቶስ ኢየሱስ ጋር ያለው ግንኙነት ደግሞ መጥበቅ ወሳኝ ነው። እና ጥብቅ ከሆነ ግንኙነቱ ለሚመጡት ግድድሮሾች ማለፍ ይችላል። የሚታለፉ ነገሮች ይኖራሉ። ለዛ ብዙ መፍረክረኮች ይመጣሉና ከክርስቶስ ኢየሱስ ጋር ያለውን ግንኙነት ስኪያዳብርና ጠንካራ ሲሆን ድረስ ለንከታተለውም ደግሞ የሚገባ ነገር ነው። አንድን ክርስቲያን ወይም ክርስቲያኖችን ማለት ነው ወደ ጌታ የመጡ አዳዲስ ነፍሳቶችን ያላቸውን ግንኙነት ከክርስቶስ ጋራ ልንገመግምና ልናይ ይገባናል። ምክንያቱም ብዙ ግድድሮች ስለሚመጡባቸው ማለት ነው። ከዚሁ ጋር በተያያዘ እንግዲህ እንደገና ወደ ቴድሮስ ልምጣና በአንድ ሰው ህይወት ውስጥ መንፈሳዊ እድገትን ታዲያ መመዘን ምን ይችላል እንዴት ነው ምን መዘነው ያንድን ሰው መንፈሳዊ እድገቱን ከወተት ወደ ስጋ ወደ አጥንት ለመሄድ መመዘን አለብን ማወቅ አለብን። ቅድም ዘውዴ እንዳለችው ብድግ ብሎ የራይን ጥናት የትንቢት ነገሮችን እናጥና ብንል ይከብድ ይችላል እና ያን መዘነን ምን ሄደው እንዴት ነው ይሄንን ማወቅ ምን ይችላል ለውይይት የሚረዱ ጥያቄዎችን በማንሳት ሐሳባቸውን እንዲገልጹ በማድረግ ልንመዝን እንችላለን። እና ሁሉ ጊዜ እኛ የእግዚአብሔርን ቃል ምስክርነት ለሰዎች እንሰጣቸዋለን ያዳምጡናል። ከዛ በኋላ ይሄንን ካዳመጡን በኋላ በቃ ነገሩን ሁሉ ትተን በዛው መቀጠል የለብን። ምን ያህል አስተውለውታል? ምን ያህል ተረድተውታል? እና በህይወታቸው ውስጥ ደግሞ ምን ውስጣቸው ምን ይሰማቸዋል የሚለውን ነገር አውጥተው እንዲናገሩ ያስፈልጋል። እና እኛ መንሰላቸው ብቻ አይደለም እነሱም የሚያነቡት አለ። ካነበቡት ክፍል ውስጥ ወይም ከዛ ከጥቅሱ ውስጥ ምንድነው የተማርከው? ምንድነው ያስተዋልከው? እንደገና ይሄንን ቃል በማንበብ ምክንያት በህይወት ውስጥ የመጣው ለውጥ ምንድነው? ወይም ደግሞ ምን አይነት ለውጥ እየመጣ ነው ያለው? እና ይሄንን ሐሳብ አውጥተው እንዲናገሩ ልናረግ እንችላለን። እና እግዚአብሔር ደግሞ በቃሉ አማካኝነት ስለገባልህ ቃል ኪዳን ስለሰጠ ተስፋ ምን ይሰማል? እግዚአብሔር በቃሉ ውስጥ እንደዚህ የሚል ተስፋ ሰጥቷልና ስለዚህ ተስፋ ምን ትረዳለህ ወይም ምን ይሰማል? ይሄን ተስፋ በመታሰብበት ጊዜ ምን ይሰማል የሚለውን ጥያቄ ልናነሳ እንችላለን። እንደገና በህይወትህ ምን አይነት ለውጥ አመጣልህ? ይሄ ተስፋ እግዚአብሔር የሰጠ ተስፋ ምን አይነት ለውጥ አመጣ በህይወትህ ውስጥ? ይሄንን ልንጠይቃቸው እና ልናበረታታቸው ይገባልና ከተማሩት ትምህርት ውስጥ በጣም ደግሞ ያስደሰታቸው ነገር ምንድን ነው? ይሄንን ስንጠይቃቸው እነሱም እንዲናገሩ በመንጋብዛቸው ጊዜ እነሱም አስተያየት እንዲሰጡ በመንጋብዛቸው ጊዜ ሰዎቹ ህይወታቸው በቃ ለቃሉና በቃሉ በእነሱ ህይወት ውስጥ ያመጣውን ለውጥ በማስተዋላቸው ምክንያት የበለጠ እድገት ራሳቸውን ያነሳሳሉ እና ተሳትፎም ያረጋሉና ይሄንን ማበረታታት ይኖርብናል። ሁሉ ጊዜ በጣም የሚደንቀውና የሚገርመው ነገር ሰዎችን ነገርናቸው ብቻ ዝም ብለን ቃሉን ዘርተን በመነሄድበት ጊዜና ከነገርናቸው በኋላ የነገርናቸው ነገር ምን ያህል እንዳስተዋሉን በመንገመገመበት ጊዜ ለውጣል። እና በአንዱ ቃል ላይ ሌላ ቃል በሌላው ላይ ሌላ እየጨመርን
እኛ ወደፊት መሄዳችንን ወይም ነገሩን ሁሉ ማስተላለፋችንን ነው የሚሰማል። ነገር ግን የመጀመሪያው እንዴት ተገንብቷል? እንዴት ነው እየተገነባ ያለው? በዚህ ሰው የህይወት ውስጥ ምን አይነት እድገት እያመጣ ነው ያለው? በትክክል ተገንብቷል ወይ? እና አንድ አናጢ ግንብ በሚገነባበት ጡቦቹን በትክክል ማስያዙን ሁሌ ቼክ ያደርጋል ይመረምራል። መሰረቱ ጠብቋል ወይ? እና በጥሩ መሰረት ላይ ተጥሏል ወይ? እና ያ በጥሩ መሰረት ላይ ከተጣለ በዛ መሰረት ላይ ሌላ ግንብ መገንባት ይቻላል። ወደ ላይ እየገነባ እንሄዳለን። ነገር ግን ካላወቅን ዝም ብለን እንሰጣቸው ከሆነ ምን ያህል ደረጃ ላይ እንዳሉ ካላወቅን ተከታዩን ደሞ ትምርትና ተከታዩን መስከረነት ለመገንባት አስተጋሪ ነው የሚሆነው። ስለዚህ ሁሉ ጊዜ መንፈሳዊ ህይወታቸውን መገምገም ይኖርብናል። ከዛ በኋላ ተጨማሪ ትምርት ወይም ካለፈው የበለጠ ጠንከር ያለ ትምርት ከወተት ትንሽ ለጠንከር ወዳለው ትምርት መሻገር የምንችለው ህይወታቸው ከዚህ ቀደም የተሰጣቸውን በምን ያህል እንዳስተዋሉት ስናወቅ ነው። እና ይሄ ከመስከረነ መስከረነታችንን በጣም ወሳኝና ውጤታማ ከሚያረጉት አንዱ ነጥብ የምናስተላልፈው መልእክት የምንናገረው ቃል በትክክል ሄዶ ያረፈ ነው ወይ ያለው በክርስቶስ አንድ ጊዜ ምሳሌ ሰጥቷል። ዘር ይዘራል፣ ነገር ግን የሚያርፍበት ቦታ ወሳኝ ነው። እና ምናልባት ተይዞ ይሆናል በቁጥቋጦና በሾ ግማሹ ደግሞ ምናልባት እንጭጭ እንትን የሆነ በመሬት ላይ ገብቶ እዛ በቃ እንዳይበቅል ተይዞ ይሆናል በተለያየ መንገድ። ግማሹ ተለቅሞ ይሆናል። እኛ ከዘራ ነው ጋር ዞርሰን ወፎች መጣው ይለቅሙታል አለ ይሄ ተለቅሞ ይሆናል። እና ያ በፊቱ ተለቅሟል ምንም አያውቀውም። እና እንደገና ደግሞ በሌላ ደግሞ ስንዘራ የበለጠ ኮንፊዥን ነው የሚከተው። እና በትክክል ማስተዋላቸውን ሁሉ ጊዜ እየተረዳን ልንገነባ ይገባናል። እና የመንፈሳዊ ህይወትን የሰውየውን ህይወት መገምገምና ማስተዋል በተለየ ሁኔታ በጥያቄዎች እነሱ እንዲናገሩ ሀሳብ በመስጠትና ያስተዋሉትን እንዲያካፍሉ መድረክ በመክፈት ልናቅ እንችላለን ማለት ነው። እግዚአብሔር ይባርክህ ቴድሮስ። አሁን ካነሳኸው ሀሳብ በመነሳት ሰዎችን ወደ መንፈሳዊ ጉዞ መምራት መከርን ከማዘጋጀት ጋራ የሚመሳሰለው ነገር አለና እንዴት ነው የሚመሳሰለው ዘውዴ? እሺ፣ እግዚአብሔር ይመስገን። እውነት ነው። አሁን ወንድማችን ቴዎድሮስ እንደተናገረው ትልቅ ጥንቃቄ ልናደርግ ይገባናል። መከር እንዴት ነው ሊሆን የሚችለው የሚለው በመጀመሪያ ስለ መከር ከመነገራችን በፊት አንድ ያትክልት ገበሬ የሆነ አትክልትን እንዴት ተጠንቅቆ እንደሚያሳድግ ችሎታው ያለውን ሰው ሄደን ብንጠይቅ ጥሩ የሆነ መመሪያ እናገኛለን። ምክንያቱም ምንድነው የሚያደርገው? መጀመሪያ አፈሩን ያዘጋጃል፣ ይኮተኩታል፣ እንደገና ደግሞ አረሞችን ያስወግዳል። ከዛ በኋላ ነው ያ መሬት ጥሩ ከሆነ በኋላ ዘሩን የሚዘራው። ከዛ በመቀጠል ደግሞ ዘርቶ ብቻ አይደለም ዝም የሚለው፣ አትክልቱን ማጠጣት፣ እንደገና መልሰው ሌላ አረሞ እንዳይበቅል ጥሩ የሆነ እንክብካቤ ያስፈልገዋል። ምናልባት እነዛ አትክልቶች ደግሞ አንዳንዶቹ ፀሐይ የሚፈልጉ ይሆናሉ፣ አንዳንዶቹ ደግሞ ዳመና የሚፈልጉ ጥላ የሚፈልጉ ሊሆን ይችላሉ። እንደነዛ አርገን መንከባከብ ያስፈልገናል። ሌላው ደግሞ ይህንን ካደረግን በኋላ ደግሞ ወፎች ተባዮች አይጠፉም። እነዚህ ደግሞ እንዳይለቅሟቸው ቀድሞ ወንድሜ ቴድሮስ እንደተናገረው በተለያየ ቦታ የተዘሩትን የሚለቅም የሚረግጥ የሚያጠፋ እንዳያድጉ የማያደርግ ፍሬ እንዳያፈሩ የሚያደርግ ብዙ ነገር አለና ከወፎችና ከተባዮች በጣም ጥብቅ የሆነ እንክብካቤ ማድረግ ይገባናል። ስለዚህ ወደ መንፈሳዊ ነገር ስንመጣ ደግሞ ልክ እንደዚሁ ነው። መንፈሳዊ ላይ ደግሞ ጥሩ የሆነ እንክብካቤ ልናደርግ ይገባናል። ቅድም እንደተናገር ነው ወተት አንድ ክርስቲያን ባለበት ወቅት መመገብ የሚገባውን ቀላል የሆነ ምስክርነት፣ ቀላል የሆነ ወንጌል ነው ልንመሰክርለት የሚገባ። ክርስቶስ ይወድሃል፣ ክርስቶስ ስላንተ ሞቷል፣
ስለ መስቀሉ ልታቅ ይገባል ብለን ማድረግ እንደሚገባን ይናገራል። ስለዚህ ከዚህ በኋላ ነው መከሩን መሰብሰብ የሚቻለው። ልክ ከወፎቹ ተንከባክበን ካሮማዎች ተንከባክበን ከዛ በኋላ መከሩን መሰብሰብ እንደምንችል መንፈሳዊ መከርን ደግሞ መልካም ፍሬ ማፍራት እንዲችል ትልቅ ጥንቃቄ ቤተክርስቲያንም የእግዚአብሔር ሕዝቦችም ልንጠነቀቅ ይገባል። በሰማነው ቃል ሁልጊዜ በእግዚአብሔር እንድናድግ የተላከው የእግዚአብሔር መንፈስ ሁላችንን በእድገቱ እንዲቆጣጠረን የእግዚአብሔር ጸጋ ይርዳን። አሜን። እግዚአብሔር ይባርክሽ ዘውዴ። እንግዲህ ወነት ነው እንደተባለው ክትትል እንደሚያስፈልገው ጥንቃቄ እንደሚያስፈልገው ብዙ ትኩረት እንደሚያስፈልገው የሚያሳይ ነገር ነው የተማርነውና እኛም ደግሞ ይሄን የዘላለም ወንጌል ለብዙ ስናዳርሳለ በእንደዚህ አይነት መንገዱ ማድረስ እንድንችልና መንከባከብ እንድንችል ይሄን መመሪያ መከተል እንድንችል ጌታ በጸጋው ይርዳን። በዚህ ውይይት ላይ ተሳተፉትን እንግዶቼን እግዚአብሔር ይባርካችሁ ላለው አድማጮቻችን ለዛሬ ያለውን በዚህ ወደ ፍጻሜ እናመጣለን። ቀኑ ሁሉ የሰላም የበረከት እንዲሆንላችሁ እየተመኘን ሳምንት እንደገና በሌላ ርዕስ እንደምንገናኝ ቃል እየገባን በዚህ سنፈጽም ምናልባት አስተያየት ወይም ደግሞ ጥቆማ ቢኖራችሁ በስልክ መስመራችን 0115 511199 የውስጥ መስመር 242 ወይም 243 ላይ በትደውሉን አስተናግዳችኋለን። ለተጽፉልን ለምትፈልጉ ደግሞ የመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ጽፉልን የደርሶን እናስተናግዳችሁ ቃል እንገባለን። ቀኑ ሁሉ የበረከት ይሁንላችሁ። መልካም ቀን መልካም ሳምንት በሰላም ዋሉ። Jo harbi